የተለየ አስተዋጽኦ አላቸው ብለን በእኛ ጥናት ያመንባቸውን ሰዎች ነው የምንሰራው። ወደ 10 የሚሆኑ ክራይቴሪያዎች ወይም መስፈርቶች አሉ። ከነዚህ ግን ዋናው የጋዜጠኝነትን ፕሮፌሽናሊዝም በማስፈን ትልቅ አስተዋጽኦ የነበራቸው፣ በተለይ በቅርብ ሰዎቻቸው ዘንድ ጥሩ የሆነ ምስክርነት ያላቸው፣ ለሙያቸው ትልቅ ዋጋ የከፈሉ፣ ሙያቸውን በጽናት ለረጅም ጊዜ አዝልቀው የቆዩ፣ ሙያው እንዲያድግ በተቻለ መጠን ትልቅ ዋጋ የከፈሉ ሰዎችን፣ በበጎ አድራጎት ስራ ላይ የተሰማሩ፣ በነፃ የሚያስተምሩ፣ ከነሱ በኋላ የመጡ ታናናሾችን የሚያስለምዱ የሚያለማምዱ፣ እንደ ባልንጀር መጋቢ ወይም ሜንተር የሆኑ ሰዎችን ነው እዚህ መጽሐፍ ውስጥ ያስገባ ነው።